ሰላም ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች በዛሬው ልዩ መርሃ ግብራችን በኮተቤ ዳግማዊ ቁልቢ ቅዱስ ገብርኤልና ሆተ ሰማይ ቅድስት ማርያም አብያተ ክርስቲያናት በተሠራ የልማት ሥራ ዙሪያ ያዘጋጀነውን መርሃ ግብር ይዘንላችሁ ቀርበናል የኮተቤ ዳግማዊ ቁልቢ ደብረ ሎል ቅዱስ ገብርኤል ቤተ ክርስቲያን በአዲስ አበባ ከሚገኙ አድባራትና ገዳማት ከጥንታውያኑ በመቀጠል በ 960 ዎቹ መጨረሻ ከተተከሉ አድባራትና ገዳማት አንዱ ነው ይህ በአዲስ አበባ በምሥራቅ አቅጣጫ በየካና ለሚኩራ ክፍላተ ከተማ ቤተ ክህነት ሥር የሚገኘው ደብር ልዩ ልዩ የልማት ሥራዎችን በማከናወን በብፁ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀጳጳስና ክቡር ሊቀማይምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ በተገኙበት አስመርቋል ኑሪዩ ዘን ተመንክረ ኖ ይህንን እግዚአብሔር የሠራውን ድንቅ ሥራ ተመልከቱ በሚል ጀምሬ ነው ጥቂት ማብራሪያ የምሰጠው የዚህ የኮተብ የቅዱስ ገብርኤል እና ቅዱስ ማርያም ክርስቲያን አብያተ ክርስቲያናት የአገልግሎት የስራ የእንቅስቃሴ ጉዳይን አስመልክቶ ከስድስት አመት በፊት ጀምሮ የምታዩት አሁን ያለበት ደረጃ የደረሰው ቦታ ከአትክልት ከእጽዋት ጀምሮ ምንም የሌለውና በግቢው ላይ ድንጋዮች ቆበው ከሚታዩ በስተቀር ቤተ ክርስቲያኑ ጽብ ነው ግሩም ነው ድንቅ ነው ከዚያ ውጭ ግን ምንም አይነት የተመቻቸ ሁኔታና የተመቻቸ የቤተ ክርስቲያን ዙሪያ አልነበረውም እንደ እግዚአብሔር ቸርነት እግዚአብሔር በወደደው በፈቀደው መጠን ዙሪያ ገባውን ተመልክተን ናይተን ከያለው ሰበካ ጉባኤ ተመካክረን የቤተ ክርስቲያናችን ምክትል ሊቀመንበርና እኔም ደካማ አገልጋ ይሆነን ይህንን አሁን የምታዩትን የውስጡን ማለት ነው ቴራዞ በእግዚአብሔር ችርነት በጣም ዜሮ በሆነ ሁኔታ ላይ ሆነን እግዚአብሔር ይደዳናል ባሪያዎቹ እናስብለን በቀጥታ ወደ ተለያዩ የቴራዞ ሻጮች ግለሰቦች ነየር ነው ምክንያቱም ከዚያ በፊት ብዙ እስፓልት የሚያደርጉ ሰዎችን ባለሀብቶችን ለማነጋገር ሞክረናል። የሰጡን ሀሳብ ግን ከስድስት ዓመት ከሰባት ዓመት በኋላ ብለውን ያውም ሳይሳካ ቀርቶ እኛው ጀምረን በካህናቱ በምእመናኑ በሰበካ ጉባኤ ባስተዳደሩ ጥንካሬና መልካም ሁኔታ ይህንን የውስጠኛውን ቴራዞ ጨርሰናል እግዚአብሔር ፈቅዶ ስድስት ሽካሬ ነው ቴራዞ ብቻ ከዚያ በኋላ ዙሪያውን ያሁን የምታዩትን ቀለም የተቀባውን ምኑን ምኑን ደግሞ ይህንን ስፓልት እሱኑ አምነን እኛ እንዘጋጅ እግዚአብሔር ስራ ብለን ጀምረ ነው እግዚአብሔር ወዶ ፈቅዶ በምታዩት መልኩ ግቢው አትክልቱን ለዚሁ ብሎ በተዘጋጁ ሰዎች አገልግሎት እየተሰጠ በመታዩት መልኩና ይህን የምታዩትን እስፓልት ሌላውን በታች ያለውን ግቢውን ዙሪያውን በሙሉ እንደ አንድ ልብ መካሪ እንዳንድ ቃል ተናጋሪ የሆነን ይህንን እግዚአብሔር ርቶን ሰርተናል ሰው ያስባል እግዚአብሔር ደግሞ ይረዳል ይፈጽማል የሆነውን ሁሉ ክብሩን እግዚአብሔር ይውሰድ ብለን በዚህ መልኩ ሁኔታውን አሁን ለደረስንበት ደረጃ እንድንደርስ እግዚአብሔር ረድቶናል የኮተቤ ዳግማዊ ቁልቢ ደብረ ልውል ቅዱስ ገብርኤል ቤተ ክርስቲያን በደብሩ እንደ ክርስትና ቤትና የንብረት ክፍል እንዲሁም የአገልግሎት መስጫ ቢሮዎች ችግር ነበረበት ይህንንም ችግር ለመቅረፍ የደብሩ ሰበካ ጉባኤ የልማት ኮሚቴ ማየበረ ካህናት የሰንበት ትምህርት ቤትና ማኅበረ ምእመናን በጎ አድራጊዎች ጋር በመተባበር የክርስትና ቤት የንብረት ክፍልና ልዩ ልዩ የአገልግሎት መስጫ ቢሮዎችን በማሰራት ለአገልግሎት አብቅቷል በደብሩ ያለው ልማት እንዳልኳችሁ ክርስትና ቤት አልነበረምንም መቃብር ቤት ላይ ነው ሰዎች ሲመጡ እየወጣን ነው የምንንቀሳቀሰው ንብረት ክፍል አልነበረንም ክርስትና ቤት አልነበረንም የተለያዩ የምንገለገልባቸው ቦታዎች አልነበሩንም ይህንን አይተን እንደ እግዚአብሔር ፈቃድ መልካም ሰሪ በሆኑት ኢንጂነር ገብረ ኢየሱስ ይህን ግቢና ሌሎቹንም በነጻ እየሰሩልን ተንቀሳቅሰን ክርስትና ቤት ንብረት ክፍል ቢሮ ሰርተን አብረን አንድ ላይ በታችኛው ቤተክርስቲያንም በአራት አመት ቤተክርስቲያን ሰርተን አስመርቀናል ብዙ ወታዎችንም ሰዎች አስተባብረን የአዳራሽ ጸበል 28 ሰው በአንድ ጊዜ የሚያስተናግድ ጸበል ሌሎችንም ሌሎቹንም ሰርተን አገልግሎት እየሰጠ ህዝቡ ደስ ብሎት እየኖረ ነው የኮተቤ ዳግማዊ ቁልቢ ደብረ ቅዱስ ገብርኤል ቤተ ክርስቲያን ልዩ ልዩ መንፈሳዊ አገልግሎት በመስጠት ላይ ይገኛል በአሁኑ ወቅት ከአዲስ አበባ ወደ ደሴ በሚወስደው ዋና መንገድ ላይ የሆኸተ ሰማይ ቅድስት ማርያም ቤተ ክርስቲያንን በማሰራት ለአገልግሎት አብቅቷል ከዚያን ጊዜ ጀምሮ በመንፈሳዊ አገልግሎት የአካባቢውን ማኅበረሰብ ተጠቃሚ በማድረግ ቤተ ክርስቲያን ለምእመናን የምታበረክተውን አገልግሎት ሲያበረክት ቆይቷል የዚህ ቤተ ክርስቲያን አገልግሎት ያው የታሪክ አጋጣሚ ሆኖ ይህን ቤተ ክርስቲያን በልዩ ልዩ ጊዜ የባረኩት እንደገና የመ ቤተ ክርስቲያን ብጽ ቅዱስ አቡነ ማትያስ በረከታቸው ይደርብና ብጽ ቅዱስ አቡነ መርቆሪዎስ የመቤታችን ቤተ ክርስቲያን ስናስመርቅ በዋናነት እነሱ ናቸው ተገኝተው የባረኩልንና ለዚህ ድል እንድንደርስም በአባትነታቸው በመንፈሳዊ አባትነታቸው ጸሎታቸው ደርሰ ደርሶን ይህን እንዲፈጸም እገዛ ያደረጉልን እነዚህ ቅዱሳን ያሪኮች ናቸው ከዚያም በኋላ አሁን ባለው የአገልግሎት ዘመን ብፁ አባታችን አቡነ ሄኖክ እርሳቸውም እየመጡ አሁን ያሉት ዋና ስራ አስጋጃችንም ሊቀ ማእምራን የማነዘ መንፈስ ቅዱስም በመምጣት እያበረታቱን እያገዙን በርቱ እያሉን ይህንን ስራ ለመስራት እድሉ ገጥሞናል ስለዚህ ይህ ቦታ በአምስቱም ቅዱሳን ፓትርያሪኮች የተጎበኘ የተባረከ የተመረቀ መሰረድን ጋር እየተጣለበት መሆኑን የታሪክ መዛግብት አስረድተውናልና እድለኛ ቦታ ነው የበረከት ቦታ ነው በዚህ መልኩ እንደዚህ ሆኖ ተከናውኗል አገልግሎቱን በተመለከተ ከዚህም ከዚያም የሚገባውን አገልግሎት የሚገባውን መልካም ነገር በማድረግ ካህዳቱን መምራኑ ሊቃውንቱ ሰባካያኑ ሰንበት ተማሪው የአካባቢ ወጣት ሁሉ እንደሚገባ አድርገው አገልግሎት ሰጥተው እየረዱን ነው እዚህ የደረሰው መልካም በሚባል ሁኔታ እንደ ሰው ያየ ነው ሰው ፍጹም አይደለም እንጂ መልካም በሚባል ሁኔታ አገልግሎቱ እየተከናወነ አሁን የደረስንበት ደርሰናል ይህንን ሁሉ ቅድም እንዳልኩት ክብሩን እግዚአብሔር እንዲወስድ ሁል ጊዜ ክብሩን ለእግዚአብሔር በመስጠት ነው እግዚአብሔርን የምናመሰግነው ማለት ነው በጽዋ ቡነ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ቤተ ክርስቲያኑ ያሰራውን የልማት ሥራ በመረቁበት ወቅት ባደረጉት ንግግር የተሰራውን ስራ በማድነቅና በማበረታታት ቃለም ምዕዳን ሰጥተዋል ከደብሩ ጋር በሚስማማና በሚመች ሁኔታ ግቢ ማስዋብ ሥራ ወጣችሁ ሰርታችሁ በተባበረ ክንድ በአስተዳዳሪ በቆሞስ መላከ ፀሐይ አስተባባሪነት በሰበካ ጉባኤ ሀሳብ አመንጭነት በልማት ኮሚቴው ትጋት በካህናቱ በመመናኑ በሁላችሁም ትብብር እነሆ እጅግ ያማረ የተወደደ ምድራዊ ገነት የመሰለ ስራን ሰርታችው ስላበረከታችው የቤተ ክርስቲያን ግቢ እንዲህ በአማረ ሁኔታ ሲታይ አላፊውም ማግዳሚውም ከኛም ውጭ የሆኑት ሁሉ ያደንቃሉ ይደሰታሉ እናንተም ታሪካዊ ስራ ስራ ስለሰራችሁ በሌላውም ትመሰገናላችሁ በራሳችሁም ትደሰታላችሁ መንፈሳችሁ ያርፋል፣ አይምሯችሁ ይረጋጋል እዚህ ቁሞ የሚጸልይ ሁሉ ደስ እያለው ለቤተ ክርስቲያን የሚገባ በሚገባና በሚመጥን ሁኔታ አእምሮ ሰምሮ ሲታይ በሰው ለሰውም ለእግዚአብሔርም ደስ የሚል ስራ ስለሆነ እንደ ቀላል ነገር የሚታይ አይደለም ሊቃማ ይምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የልማት ስራው መቃናት የደብሮ አስተዳደርና ሰበካ ጉባኤ ከማኅበረ ካህናትና ከማኅበረ ምእመናን ጋር በመተባበር ያከናወነው የልማት ስራ እውቅና ሊሰጠው የሚገባ መሆኑን በመግለጽ በጥቂቱ ባለመርካት የበለጠ መስራት እንደሚገባ ጠቁመዋል አንድ ቤክሳን ለመስራት አስር ዓመት የተለየ አቅም ማሰባሰብ ከተቻለ ይፈጃል አስ ዓመት ይፈጃል ካልሆነ 15 20 ዓመት የተለመደ ጊዜ ነው አንድ ህንፃ ቤክሳን የምንጨርስበት ከድህነታችን የተነሳ ገንዘብ ሲገኝ አንድ ትልቅ ካቴድራል አንድ ባልሀውት በአንድ አመት ሰርቶ አጠናቋል በዚ አዲስ አባችን በብፁ አባታችን በብፁ ቅዱስ አባታችን ቡራኬ ቤተክርስቲያኑ አገልግሎት እየሰጠ ነው አንድ ግሩም የሆነ ካቴድራል አንድ ምእመን ብቻውን በአንድ አመት ሰርቶ አጠናቋል በምን በገንዘቡ እኛ ለምን አስር ዓመት ይፈጅብናል ሌላ ቤተክርስቲያኖች ለምን ሀያ ዓመት ይፈጃሉ ገንዘብ በማጣት ለምን ገንዘብ አጣን በመደሄታችን ለምን ደህየን ተባብረን ስላልሰራን ተባብረን ከሰራን ግን እዚህ ቅጥረ ግቢ እንደምናየው ነው የሚሆነው ከጥቂት ወራት በፊት እርሻ ይመስል ነበረ ግቢው ዙሪያውን በሙሉ 360 ዲግሪ ዞረን አይተነዋል አዳዲሶቹ ልማቶች እየተቆፈሩ እየተስተካከሉ ለልማት እየተዘጋጁ ያለው ሰንበት ትምህርት ቤቱ ስንት ዓመቱ ነው ከፊት ለፊት የሚታየው እጽ አባታችን የሰንበት ትምህርት ቤት ህንፃ ነው አንድ ስላብ ተሞልቶ ከስሩ አገልግሎት ይሰጥበታል ስለዚህ ይህንን ህብረት በመጠቀም የበለጠ ስራ መስራት ይጠበቅብናል ለማለት ነው ዋናውን ስራ ግን ሰርታችሁታል ዋናው ስራ ሰላም ስለሆነ ሌሎች ነገሮች በዚህ ላይ ተመስርተው ነው የሚሰሩት በኮተቤ ደብረ ልል ቅዱስ ገብርኤል ቤተክርስቲያን ለተሰራው ስራ መሳካት የየካና ለሚኩራ ክፍላተ ከተማ ቤተ ክህነት ጽፈት ቤት ክትትል ዋነኛ የድጋፍ ክንድ ነበር የክፍለ ከተማው ቤተ ክህነትም የተሠራውን የልማት ሥራ በማየት ዕውቅና በመስጠት ሌሎች አብያተ ክርስቲያናትን የሚያነሳሳ ተግባር መሆኑን ይገልጻል እግዚአብሔር ስፈቅድ ሰዎችን ምክንያት እያደረገ እያስነሳ በሰዎች አድሮ ነውና ስራውን የሚሰራው ይህ ቦታ እርግጠኛ ኔ እናንተም ታውቁት ይሆናል ከዚህ በፊት ለብዙ አመታት ብዙም የልማት አውታሮች የማይታዩበት የነበረ ሲሆን ከቅርብ ጊዜ ወደዚህ ግን በተለይ የደብሮ አስተዳዳሪ ክቡር መልአከ ፀሐይ አባ ገብረ ኢየሱስ ቆሞስ ወደዚህ ቦታ ከመጡ ለሁለተኛ ጊዜያቸው ነው ወደዚህ ቦታ የመጡት በፊትም ብዙ ስራ ሰርተው ነበረ ከዚህ የተቀየሩት በኋላም ራሱ እግዚአብሔር ፈቅዶ መልአኩ ቅዱስ ገብርኤልም ጠርቷቸው ወደዚህ ቦታ ከመጡ በኋላ ያው ግቢውን እንደምታዩት ተአምር በሚባል መልኩ በዚህ ዘመን ይሰራል በማይባል መልኩ እንደምታዩት ግቢውን በአጠቃላይ እያማረ ነው ያለው ይሄ ደግሞ ቆሞስ አባታችን ብቻቸውም ሳይሆኑ የደብሩ ምክትል ቀመንበር የሰበካ ጉባኤ አቶ ኃይለ አብ የሚባል በጣም ጠንካራ ወንድም አለ የሰበካዊ አባላት ሌሎቹም ወጣቶችም ጠንካሮች ናቸው በጣም ማህበረ ካህናቱም የቢሮ ሰራተኞቹም የሐላፊዎቹ በሙሉ ጠንካሮች ስለሆኑ ተግባብተው ስለሚሰሩ ግቢውን በሙሉ አስፋልት ማድረግ ማለት ይህ በጣም የተለየ ስለሆነ ለክፍለ ከተማችንም ኩራት ነው ሌሎችም በእኛ ክፍለከተማ ከተማ በክፍለ ከተማችን እግዚአብሔር ይመስገን ሁሉም ማለት ይቻላል አድባራት አስተዳዳሪዎች መንፈሳዊ ቅናት እየያዛቸው በተነሳሽነት በሁሉም አድባራት ከፍተኛ የሆነ ልማት እየተሰራ ይገኛል ማለት ነው በክፍለ ከተማችን የቤተ ክርስቲያን መንፈሳዊና ልማታዊ ሥራ ማዕከል ሰው መሆን አለበት ይህንንም ብፁ አቡነ ሂኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አብያተ ክርስቲያናትን በማስተባበር የልማት ሥራው በተፋጠነ ሁኔታ እንዲቀጥል አባታዊ ማሳሰቢያ ሰጥተዋል እንፃ መስራቱ ለትውልድ የሚተላለፍ ሆኖ ነገር ግን እንፃ ስላሴ ደግሞ ካህናቱ አገልጋዮቹ ምዕመናኑ የሚልበላ የሚጠጣ የሚላስ ነገር በማጣት ደግሞ እየተቸገሩ መሆኑን ዘንግተናል ብዬ ያስባል ትልቁን እንፃ እንሰራለን እንፃ ስላሴ ግን ሰው ወደ መዘንጋት የደረስንበት ይመስለኛል አምሳ አሳ ማድረግ ብንችል ከጎን ልማቶች የማፋጠን ስራ ስራጥ የሆኑ ልጆቻችን ስራ የሚያገኙበትን ስራ ቤተክርስቲያኒቱ መስራት ትችላለች ብዙ ህዝብ አላት ብዙ አቅም አላት ያንን አቅም የማስተባበር የማሰባሰብ መመናንን ባለሀብቶችን ጋብዛ ባላት መሬት ላይ እነሱ ልማት እንዲያለሙ የማድረግ ኢንካም የመፍጠር ስራ ገቢ መፍጠር ስራ ቤተ ክርስቲያኒቱ ከጎን ደሞ ብሰራ ጥሩ ነው ባሉት መሬት ላይ ልማት ልታለማ ይገባል እንላለን በዚሁ መልክቴ የዚህ ታላቅ ገዳም ወይም ታላቁ ቦታችን በዚህ በተባበረ ክንድ አንድ ሆናችሁ ይሄን ግቢን እንዳስዋባችሁ ልማቱ የመጨረሻ አይደለም አበቃን ጨረስን ብለን ከዚህ በኋላ የምንተኛበት አይደለም ሰው ምግብ እንደሚበላ ምግብ በቃኝ እንደማይሉሉ ልማትም በቃኝ አይባልም። በቀጣይነት ሰፊ ቦታ እንዳላችሁ እናቃለን በዚህ ሰፊ ቦታ ላይ ፕሮጀክት ተቀርጾ ፕላን ወጥቶ ልማቱ መቀጠል አለበት በልማት ይህ ገዳም መፋጠን አለበት የሚታዩ የሚጨበጡ የሚዳበሱ ታላላቅ ግዙፍ የሆኑ የልማት ስራዊ ተሰርተው በሚቀጥለው አመት በሚቀጥለው ሁለት ዓመት መተን መመረቅ አለብን ብዬ ነው ማስበው እግዚአብሔር ለዛ ያበቃል የኮተቤ ዳግማዊ ቁልቢ ደብረ ልውል ቅዱስ ገብርኤል ቤተ በቀጣይ ባለው የልማት ሥራ የትምህርት ቤት ፕሮጀክቶችን በማቀድ በመገንባት የአካባቢውን ኅብረተሰብ ተጠቃሚ እንደሚያደርግ የደብሮ አስተዳዳሪ ቆሞስ አባ ገብረ ኢየሱስ መኮንን ይገልጻሉ በዚህ ባለንበት በስተቀይ በኩል ክፍት ቦታ አለ ከ2000 ሜትር በላይ ምናልባትም እግዚአብሔር ቢፈቅድ ምናልባትም እግዚአብሔር ቢፈቅድ ይህንን ቦታ አጸደ ህፃናት እንድናደርገው ተመካክረናል ወደታችም የሚነሳ የመቃብር ቦታ አለ በቀጥታ እሱንም ለሁለተኛ ደረጃ በማድረግ በዚህም ያሉት ልማቶች እንደዚህ እስካሁን ባደረግ ነው መሰረት ለካህናቱ ለምኑ አገልግሎት የሚሰጥ አድርገን ለመስራት ትልቅ እቅዳለን ይህንንም እግዚአብሔር ይፍቀድ ለማለት እወዳለሁ በኮተቤ ዳግማዊ ቁልቢ ደብረ ልውል ቅዱስ ገብርኤል ቤተ ክርስቲያን የልማት እንቅስቃሴ ዙሪያ ያዘጋጀ ነው ምጥን መርሃ ግብር በዚሁ በቃ ሰላም